ዛሬም የምንቀጥለው ከ10ኛ ክፍል ICT መጽሐፍ በአዲሱ ካሪክለም ከዩኒት 2 ነው ማለት ነው። ከባለፈው ፓርት የቀጠለ that is categories of satellite የሚለውን ማለት ነው። ኦርቢት ሳተላይትን አይተናል። አሁን ደግሞ categories of satellite የሚለውን እንቀጥላለን። ወደ ዋና ኮንተንታችን ከመሄዳችን በፊት ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ እንሁን። ወደ ዋና ኮንተንታችን ስንመጣ Based on the location of the orbit, satellites can be divided into three categories. ስለዚህ ኦርቢቶች ወይም ምህዋሮች የሚገኙበትን መገኛ መሰረት በማድረግ ሳተላይቶችን በሶስት እንከፍላቸዋለን ማለት ነው። አንደኛው geostationary earth orbit የሚባለው፣ ሁለተኛው low earth orbit፣ እንደገና ደግሞ የመጨረሻው medium earth orbit የሚባል ተብለው በሶስት ይከፈላሉ ማለት ነው። ስዕል 2.34ም ይሄን ነው የሚገልጸው ማለት ነው። There is only one orbit at an altitude of 35786 km for the satellite that is geostationary earth orbit የሚባለው ወይም GEO የሚባለው ማለት ነው። በ35786 ኪሎ ሜትር ርቀት ላይ አልቲቲዩድ የሚገኝ ነው ማለት ነው ይሄ የሳተላይት አይነት። ሌላኛውና ሁለተኛው MEO የሚባለው ወይም ደግሞ ሚዲየም ኤርዝ ኦርቢት የምንለው ማለት ነው። located at an altitude between 5000 and 15000 ኪሎ ሜትር። ስለዚህ በእነዚህ ኪሎ ሜትሮች መካከል አልቲቲዩድ ኪሎ ሜትሮች መካከል የሚገኘው MEO ሳተላይት ተብለን እንጠራዋለን። ሌላኛው LEO ነው that is low earth orbit የሚባለው ከ2000 ኪሎ ሜትር በታች አልቲቲዩዱ ማለት ነው የሚገኘው የኦርቢት አይነት ነው ወይ የሳተላይት አይነት ነው ማለት ነው። ዲያግራሙም ይህንኑ ነው የሚገልጸው። One reason for having different orbits is the existence of two Van Allen belts የሚባለው that means እነዚህ የተለያዩ ኦርቢቶች የመገኛ ነው። ትልቁ ምክንያት ምንድነው? ቫን አሊን ቀበቶ መኖሩ ነው ማለት ነው። የቫን አሊን ቀበቶ that is a Van Allen belt is a layer that contains charged particles። ስለዚህ እነዚህ ቻርጅድ የሆኑ ፖዚቲቭ እና ኔጌቲቭ የሆኑ ፓርቲክሎችን ወይም ንጥረ ነገሮችን ቅንጦቶችን የያዘ ነገር ነው ማለት ነው። ይሄ ቫን አሊን ቤልት የሚባለው ሳተላይት ኦርቢቲንግ ኢን one of these two belts would be destroyed by the generated by the energetic charged particles። ስለዚህ ከዚህ ከሳተላይት ኦርቢቶች ወይም ከሳተላይት ምህዋሮች ውስጥ ከሁለት አንደኛው ወይ that means ኃይለኛ የሆነው ደካማ የሆነውን charged particle destroy ያደርገዋል ወይም ያጠፋዋል ማለት ነው። the MEO orbit are located between these two belts። በእነዚህ በሁለቱ ቤልቶች ማለትም በጣም ብዙ አይነት ቤልቶች አሉ። ከሁለቱ መካከል የሚገኘው ማነው? MEO ነው ማለት ነው። ይሄኛው እንደምታዩት ከዲያግራሙ ላይ ዘንድ ሌሎችም አሉ። when come to data communication that means ዳታ እንዴት እንቀያየራለን የሚለውን ስናወራ ዳታ communication is a specialized subset of telecommunication that refers to the electronic collection, processing and distribution of data typically between computer system hardware devices። ስለዚህ ይሄ ዳታ ኮሚኒኬሽን የምንለው አንድ የቴሌኮሙኒኬሽን ብራንች ወይም ቅርንጫፍ ሆኖ ማለት ነው። እነዚህ ኤሌክትሮኒክ ኮሌክሽኖች፣ ፕሮሰሶች ወይም ሂደቶች የዳታ የምናሰራጫቸው እና ሌሎች ነገሮችን በአንድ ላይ ያጠቃልላል ማለት ነው። the effectiveness of data communication system depend on for fundamental characteristics። ስለዚህ እነዚህ የዴታ ኮሚኒኬሽን ወይም የዳታ ግንኙነት ውጤትን መሰረት የምናደርገው ወይም ውጤታማ ነው የምንለው በእነዚህ አራት መሰረታዊ ባህሪያት ተመርኩዘን ነው ማለት ነው። አንደኛው ዲሊቨሪ ነው፣ የማድረስ አኩሬሲ፣ እነዚህ ቅልጥፍና ወይም ፍጥነታቸው ወይም ምን ያክል አስተማማኝ ናቸው የሚለውን መሰረት አድርገን ታይም ላይንነስ፣ እነዚህ ጊዜያቸውን የጠበቁ ወይም በጊዜው ይደርሳሉ ወይ፣ እነዚህ ጅተር የሚባሉት እነዚህን ነገሮች መሰረት አድርገን ማለት ነው በአራት እንከፍላቸዋለን። ኮምፖነንትስ ኦፍ ዴታ ኮሚኒኬሽን ወይም የዳታ ግንኙነት አካላት የምንላቸው እነማን ናቸው? በአጠቃላይ 5 አካላቶች አሉት። አንደኛው ሴንደሩ አለ፣ ሁለተኛው ሪሲቨሩ አለ፣ ሶስተኛው ትራንስሚሽን ሚዲያው አለ፣ አራተኛው ራሱ ሜሴጅ ወይም የሚላከው ዳታ አለ፣ አምስተኛው ፕሮቶኮል ወይም ህጎች አሉ ማለት ነው። ዳታ ትራንስሚሽን ሞድ ኦር ፍሎ፣ ዳታ ከአንድ ቦታ ወደ ሌላ ቦታ እንዴት ይንቀሳቀሳል የሚለውን ስናይ ደግሞ ዳታ ትራንስሚሽን ሞድ refers to the direction of signal flow between two linked devices። ስለዚህ ዳታ የማስተላለፍ ሂደት የሚባለው ወይም የሚያወራው የሲግናሎችን አቅጣጫ መሰረት አድርጎ ነው ማለት ነው። ያ ማለት ዳታውን የሚቀያየር ወይም ሁለት የሚገናኙ አካላት ምን አይነት ዳይሬክሽን አላቸው የሚለውን ያትታን ወይም ያወራል ማለት ነው። communication between two devices can be simplex, half-duplex or full-duplex ተብለው ሶስት አይነት ኮሚኒኬሽን ሞዶች አሉ ማለት ነው። depending on the direction of the data
that you are going to link devices ስለዚህ ሁለት ዲቫይሶችን ኮሚኒኬት ስናደርግ ወይም ስናገናኝ እነዚህን መሰረት አድርገን ሶስት የኮሚኒኬሽን ወይዎች አሉ ማለት ነው። አንደኛው ሲምፕሌክስ የምንለው ወይም ቀላል የሚባለው in simplex mode the communication is unidirectional ስለዚህ in simplex mode ስንል ኮሚኒኬሽኑ አንድ ዳይሬክሽን ነው ማለት ነው። በአንድ ዳይሬክሽን ብቻ ነው የሚጓጓዘው። as a one way straight that means አንድ መንገድ ብቻ ይከተላል ማለት ነው። only of the two devices on a link can transmit the other can only receive ስለዚህ አንደኛው ላኪ ይሆናል always ሁለተኛው ደግሞ ተቀባይ ይሆናል ማለት ነው። ለምሳሌ ይሄኛው ቴሌቪዥን አለ ሪሞት አለ ከቴሌቪዥን የሚሰራጭልንን በሙሉ ከፍተን እኛ ማየት ነው እንጂ መናገር አንችልም ማለት ነው። keyboards and traditional monitors are examples of simplex that means ኪቦርድ ይጽፋል ሞኒተር ያነባል ኪቦርድ ይጽፋል ሞኒተር ያነባል always በቃ እንደዚህ ነው ማለት ነው ግንኙነታቸው። ስለዚህ ሲምፕሌክስም አንድ ዳይሬክሽን ስለሆነ ይሄ ይቀጥላል። the keyboard can only introduce input the monitor can only accept output the simplex mode can use the entire capacity of the channel to send data in one direction ስለዚህ ሙሉ በሙሉ አቅሙን ይጠቀማል ማለት ነው በአንድ አቅጣጫ ብቻ መረጃዎችን ለመላክ። ሌላኛው ሁለተኛው የኮሚኒኬሽን ሞድ half duplex የሚባለው in half duplex mode each situation can both transmit and receive but not at the same time ስለዚህ ሁለቱም ይልካሉ ወይም ይቀበላሉ ግን በተመሳሳይ ሰዓት ግን አይሆንም ማለት ነው። when one device is sending the other can only receive and vice versa አንደኛው ሲልክ ሌላኛው ይቀበላል ሌላኛው ሲልክ ደግሞ አንደኛው ይቀበላል ማለት ነው። the half duplex mode is like a one land road with traffic allowed in both directions ስለዚህ this is one example for half duplex when cars are traveling in one direction other cars going the other way must wait ስለዚህ እነዚህ መንገድ ያሉ ትራፊኮች ማለት ነው መስቀለኛ መንገዶች ላይ ለምሳሌ አንደኛው መኪና ሲያልፍ ሌላኛው ይቆማል ሌላኛው የቆመው ሲያልፍ ደግሞ ሌላኛው ይቆማል ማለት ነው። ስለዚህ በተራ የሚተላለፉበት ወይ ነው ማለት ነው ይሄ ኤግዛምፕል። in half duplex transmission the entire capacity of a channel is taken over by whichever of the two devices is transmitting at the time ስለዚህ በአንድ ጊዜ ዴታ መለላክ አይችሉም እንጂ በተለያየ ጊዜ ዴታ መቀየር ይችላሉ ማለት ነው። መለላክም መቀበልም ይችላሉ ማለት ነው። the half duplex mode is used in cases where there is no need for communication in both directions at the same time the entire capacity of the channel can be utilized for each direction ስለዚህ ይሄ half duplex የምንለው የግንኙነት አይነት ምንድነው? በአንድ ዳይሬክሽን ወይም በአንድ ግንኙነት ሳያስፈልግ ሲቀር የምንጠቀምበት የግንኙነት አይነት ነው ማለት ነው። in full duplex mode also called duplex both situations can transmit and receive simultaneously ስለዚህ ይሄ full duplex የምንለው የትራንስሚሽን ሞድ አይነት ደግሞ ዳታችንን በተመሳሳይ ሰዓት መቀየር እንችላለን ሁለቱም ዳይሬክሽኖች መናገርም መቀበልም ይችላሉ ማለት ነው። in full duplex mode is like a two-way street with traffic flow in both directions at the same time. In full duplex mode, signals going in one direction share the capacity of the link with signals going in the other direction. This sharing can occur in two ways. Either the link must contain two physical separate transmission paths, one for sending and the other for receiving, or the capacity of the channel is divided between signals traveling in both directions ስለዚህ ይሄ half duplex የምንለው ብዙ አይነት አማራጮች አሉት ማለት ነው። አንደኛው ሲናገር ሌላኛው ማዳመጥ ወይም ታይም መጠበቅ ሳያስፈልገው በተመሳሳይ ሰዓት ሁለታቸውም ዳታ ኮሚኒኬት መደራረግ ይችላሉ ማለት ነው። one common example for duplex communication is telephone network ለምሳሌ በአሁኑ ሰዓት የምንጠቀማቸው ስልኮች እነዚህ full duplex እንላቸዋለን። when two people are communicating by telephone line both can talk and listen at the same time ስለዚህ ሁለታቸውም መናገርም ማዳመጥም ይችላሉ ማለት ነው። the full duplex mode is used when communication in both directions is required all the time ስለዚህ full duplex የሚፈለገው የግንኙነት አይነት የሚፈለገው በተመሳሳይ ሰዓት ዳታ መለዋወጥ ሲያስፈልግ ነው ማለት ነው። the capacity of the channel however must be divided between the two directions ስለዚህ ከሁለት ይከፈላል ማለት ነው። ሁለቱን መስመሮች ተጠቅመው መናገርም መቀበልም ማዳመጥም ይችላሉ ማለት ነው። ሌላኛውና በጣም መሰረታዊ የሆነው ቲንግ አይፒ ነው that is ኢንተርኔት ፕሮቶኮል የሚባለው ማለት ነው። ይህን ስናይ the internet protocol IP is the principal communications protocol in internet networking. It would not be an exaggeration to say that you cannot comprehend modern networking without a good understanding of IP. ይህ ምንድነው? የዳታዎችን በኢንተርኔት አማካኝነት የሚቀያየሩበት
መመሪያ ነው ወይም ፕሪንሲፕል ነው ማለት ነው። ያለምንም ማጋነን አይፒን ወይም ኢንተርኔት ፕሮቶኮልን ሳንጠቀም ሞደርን ኔትወርኮችን መጠቀም እጅግ በጣም አስቸጋሪ ነው የሚለን ማለት ነው። IP address. An IP address is a unique address that identifies a device of the internet or a local network. ስለዚህ IP address አንድን ዲቫይስ ዩኒክ የሆነ ቁጥር ይሰጠዋል። ያችን ቁጥር የምናገኝበት እና አንዱን ዲቫይስ ከሌላኛው ዲቫይስ የምንለይበት ዘዴ ነው ማለት ነው። As it is described earlier, IP stands for Internet Protocol, which is the set of rules governing the format of data sent through the internet or local network. ስለዚህ IP stands for Internet Protocol ማለት ነው ወይም ምህጻረ ቃሉ IP ነው። ይሄ ማለት ምንድነው? በህግ ተመስርተን ዳታችንን ከአንደኛው ዲቫይስ ወደ ሌላኛው ዲቫይስ ስንላላክ ያን ስፔሲፊክ ዲቫይስ እንዴት እናገኘዋለን ወይስ እንዴት ይላላካሉ የሚለውን የምናግዝበት ወይም መመሪያ የሚሰጥበት ነገር ነው ማለት ነው። In essence, IP address are the identifier that allows information to be sent between devices on a network. They contain location information and make devices accessible for communication. ስለዚህ የሚፈለጉ ዲቫይሶች ለግንኙነት እንድንጠቀማቸው ወይም አንድ መረጃ ለመቀበል ወይም ለመላክ የምንጠቀምበት ሂደት ነው ማለት ነው። The internet needs a way to different among different computers, routers and websites. ስለዚህ ኢንተርኔት ከአንደኛውን ከሌላኛው ኮምፒውተር ከሌላኛው ሮተር ከሌላኛው ዌብሳይት ከሌላኛው አድረስ የምንለይበት ዘዴ ነው። IP address provide a way of doing so and form an essential part of how the internet works. እነዚህንና የመሳሰሉ ነገሮችን ከመስራት በተጨማሪ ኢንተርኔት እንዴት ይሰራል ወይም እንዴት እንጠቀማለን የሚለውንም አድረስ የምናደርግበት ወይም የምናዳርስበት አቅጣጫ ነው ማለት ነው። The IP address has two fundamental versions, IPv4 and IPv6. ስለዚህ ኢንተርኔት ፕሮቶኮል ቨርዥን 4 እና ኢንተርኔት ፕሮቶኮል ቨርዥን 6 የሚባሉ ሁለት አይነት የአይፒ ክፍሎች አሉ ማለት ነው። IPv4 is a common version that can be used in current networks. ስለዚህ IPv4 የሚባለው ብዙ ጊዜ የምንጠቀመው ወይም የተለመደው የአይፒ አድረስ ክፍል ነው ማለት ነው። በአሁኑ ሰዓትም እየተጠቀምን ያለ ነው። that is IPv4 IP Internet Protocol version 4 address are 32-bit integers that can be expressed in hexadecimal notation. ስለዚህ በሄክሳዴሲማል ኖቴሽን ሊገለጹ የሚችሉ ባለ 32 ቢት ኢንቲጀር ናምበሮች ናቸው ማለት ነው። ይሄ IPv4 የምንለው the most common format known as dotted quad or dotted decimal such like this one, that's x.x.x.x ብለን ማለት ነው። እያንዳንዱ x ግን ባለ 8 ዲጂት ናት። ስለዚህ 8 ሲባዛ በ4 32 ይመጣል። ባለ 32 ቢት የምንለው ለዛ ነው ማለት ነው። where each x can be any value between 0 and 255. እያንዳንዱ x ከ0 እስከ 255 ሪፕሬዘንት ማድረግ መቻል አለብን። ነገር ግን እያንዳንዷ ቫልዩ የራሷ የሆነ ሚኒንግ አላት ማለት ነው። ለምሳሌ ባይናሪ ሪፕሬዘንቴሽን ይሄን ይመስላል ማለት ነው። ዶት ሪፕሬዘንቴሽን ወይም ዶት ዴሲማል የሚባለው ይሄን ይመስላል። እንደገና በሄክሳ ዴሲማል ስንገልጸው ኢንተርኔት ፕሮቶኮልን እንደዚህ አድርገን በሶስት ወይ መግለጽ እንችላለን ማለት ነው። ወደ ኢንተርኔት ስንመጣ የራሳቸው የሆኑ ክላሶች አሉ። that means class of IP address. When internet address were standardized the early 1980s, the internet address space was divided into classes. ስለዚህ እያንዳንዱ የኢንተርኔት ክፍል በክላስ የተከፋፈለ ነው ማለት ነው። TCP or IP defines 5 classes of IP address. ስለዚህ 5 ክላሶች አሉት እነዚህ IP የሚባሉት ክላስ A፣ ክላስ B፣ ክላስ C፣ ክላስ D እና ክላስ E ተብለው በ5 እንከፍላቸዋለን ማለት ነው። each class has a range of valid IP address. ስለዚህ የእያንዳንዳቸው ክላስ የራሳቸው የሆነ ኢንተርቫል አላቸው ማለት ነው። ለምሳሌ ክላስ ኤን ስናይ የራሱ የሆነ ኢንተርቫል አለው። ክላስ ቢ ስኬት ነው እናየዋለን ወደታች። ለምሳሌ ከአራት ሴክሽኖች አሉት። ለምሳሌ የፈርስት ኤክስ ናት፣ ሁለተኛዋ ኤክስ፣ ሶስተኛዋ ኤክስ፣ አራተኛዋ ኤክስ። ለቢም እንደዚሁ ማለት ነው። እነዚህ ሰማያዊዎች ቢጫዎች ምንድን ናቸው የሚለውንም ወደታች እናየዋለን ማለት ነው። IP address from the first 3 classes, that means A, B, C የምንላቸው ማለት ነው can be used for host addresses. ስለዚህ እነዚህ ሶስቱ የአይፒ አድረስ ክላሶችን ለሆስት አድረስ ወይም ለዲቫይስ አድረስ ነው የምንጠቀማቸው። ሆስት የሚባሉት ሮውተሮች ሊሆን ይችላሉ፣ ሞባይሎች፣ ኮምፒውተሮች፣ ኢንተርኔትን አክሰስ የምናደርግበት ማንኛውም ዲቫይስ ሆስት ይባላል ማለት ነው። the other 2 classes are used for other purposes. that means ክላስ ዲ እና ክላስ ኢ ማለት ነው። ለምሳሌ ክላስ ዲ is used for multicast፣ ለመልቲካስት የምንጠቀመው ወይም ለማሰራጫነት ማለት ነው ዲ ነው። እንደገና ለኤክስፐሪመንታል ወይም ለሪሰርች ፐርፐዝ የምንጠቀመው ደግሞ ለቤተ ሙከራ ማለት ነው ክላስ ኢ ታይፕስ ኦፍ ኔትወርኮችን ይሆናል ማለት ነው።
The system of IP address classes was developed for internet IP address assignment. ስለዚህ IP address በዋናነት ዲቨሎፕ የተደረገው ለአሳይመንቶች ነው፣ ለአይፒ አድረስ አሳይመንቶች ማለት ነው። the class is created where based on the network size። ስለዚህ እያንዳንዱ ክላስ ክሬት የተደረገው የኔትወርኩን ሳይዝ ኮንሲደር አድርገው ወይም ተመስርተው ነው ማለት ነው። for example class A was created for the small number of networks with a very large number of hosts። ስለዚህ በጣም ብዙ ዲቫይሶች እንደገና ደግሞ ትንሽ ኔትወርኮች በሚኖሩበት ጊዜ ክላስ ኤን እንድንጠቀም ይፈቀዳል ማለት ነው። ሌላኛው ክላስ ሲ was created for numerous networks with a small number of hosts። ክላስ ሲ ደግሞ the reverse of A ነው። በጣም ብዙ ኔትወርኮች ሲኖሩን እና ትንሽ የሆነ ዲቫይሶች ወይም ኔትወርክን አክሰስ የምናደርግበት ኮምፒውተር፣ ሞባይል እና ዴስክቶፕ ወይም ሌሎች ኤሌክትሮኒክስ ዲቫይሶች እንዲኖሩ ስንፈልግ ክላስ ሲን ኢንስታል እናደርጋለን ወይም ዲቨሎፕ እናደርጋለን ማለት ነው። ለምሳሌ ክላስ ኤ ዘ ፈርስት ኦክተት ኢዝ ዘ ኔትወርክ ፖርሽን ዛት ሚንስ ይሄ ቢጫው ማለት ነው ኔትወርክ ፖርሽን ይሆናል። ሌሎቹ ፖርሽኖች ለምሳሌ ይሄኛው እና ይሄኛው ደግሞ ሆስቶችን ያመለክታሉ። ሆስት ማለት ዲቫይሶችን ወይም የምንጠቀምበትን ዲቫይስ ማለት ነው። ክላስ ኤ ስታርት ፍሮም ዚሮ ነው። ኢንተርቫሎቹ ከታች ስላሉ እናያቸዋለን። ኤንድ ክላስ ቢ ዘ ፈርስት ቱ ኦክተትስ አር ዛት ሚንስ ይህ ቢጫው ማለት ነው ሁለቱ ኦክተቶች ኔትወርክን ያመለክታሉ። እነዚህ ደግሞ ሆስቶችን ያመለክታሉ ማለት ነው። 3 and 4 for subnet masks. Then it starts from 10 and class C the first 3 octets are the network portion and the fourth is for subnets. That means እዚህ ላይ እንደምናየው ሶስቶቹ ኔትወርክ ናቸው፣ አንዷ ብቻ ሆስት ትሆናለች ማለት ነው። የክላስ ኤ ኢንተርቫል እንደዚህ ነው። ለምሳሌ ከ0 እስከ 27 እነዚህ በኦክቴት ማለት ነው። በኦክታት ሲገለጹ ከ0 እስከ 127 ክላስ ኤ ነው። ከ128 እስከ 192 ክላስ ቢ፣ ከ192 እስከ 223 ክላስ ሲ፣ ከ224 እስከ 239 ክላስ ዲ እንዲሁም ሌሎች አሉ ማለት ነው። ናምበር ኦፍ ቢትስ ኢን ዘ ኔትወርክ አድረስ ኔትወርኩ ላይ የምንጠቀማቸው ማለት ነው። እዚህ ላይ እንዳየነው የመጀመሪያዎቹ 8ቱ ከክላስ ኤ ላይ ኔትወርክ ናቸው። ቀጣዮቹ ሁለቱ ከክላስ ቢ ላይ ማለት ነው። የመጀመሪያዎቹ ሁለቱ ኔትወርክ ይሆናሉ። ዛት ሚንስ 16 ይሆናል ማለት ነው። እንደገና ክላስ ሲ ሶስቱ 24 ይሆናል ማለት ነው። ሌሎቹ ያው የራሳቸው ፐርፐዝ አላቸው ማለት ነው። ኔትወርክ ማስክስ a network mask distinguishes which portion of the address identifies the network and which portion identifies the node። ስለዚህ ይሄ ኔትወርክ ማስክ የምንለው ማለት ነው የትኛው ፖርሽን ኔትወርኩን አይደንቲፋይ ያደርጋል፣ የትኛው ፖርሽን ደግሞ ኖዱን አይደንቲፋይ ያደርጋል የሚለው የምናውቅበት ነው ይሄ ኔትወርክ ማስክ የምንለው። ለምሳሌ ክላስ ኤ ዲፎልቱ 255 እንደገና ሌሎቹ ደግሞ 00 ይሆናል። ቢ 255 255 የቀሩት 00፣ ሲ ደግሞ ሶስቱ 255 ሆኖ አንዷ ብቻ 0 ትሆናለች ማለት ነው። እነዚህ የትኛው ፖርሽን ኔትወርክ ነው የትኛው ፖርሽን ኖድ ነው የሚለውን የምናመለክትበት ነው። ስለዚህ እዚሁ ላይ መቀነስን መጨመርም እንችላለን፣ ነገር ግን ማክሲመሙ ይሄ ነው ማለት ነው። መቀነስ እንችላለን፣ መጨመር ግን ከዚሁ አንችልም ማለት ነው። ምኑን ኔትወርክ ፖርሽኑን ማለት ነው። ኤክሰርሳይሶች አሉ፣ ከዚህ ላይ ተለማመዷቸው። እዚህ ላይ ሳመሪ ነው ማለት ነው። የዩኒት 2 ካየናቸው የተለየ አይሆንም፣ ነገር ግን እስኪ ሪቪው ኤክሰርሳይሱን እንየው። ፋይበር ኦፕቲክ cables are composed of a glass or plastic inner core surrounded by cladding all encased in an outside jacket ይላል። the answer is true. and when it come to question number 2 guided media transport electromagnetic waves without the use of physical conductor ይላል። ፎልስ ነው የሚሆነው። ሲ አንጋይድድ ወይም ዋየርለስ ሚዲያ ነው የሚሆነው። ኢንፍራሬድ ዌቭስ አር ዩዝድ ፎር ሾርት ሬንጅ ኮሚኒኬሽን ሰች አዝ ዞስ ቢትዊን ኤፒሲ ኤንድ ኤ ፕሪፈራል ዲቫይስ ትሩ ነው የሚሆነው። ትዊስትድ ፔር ኬብል ኢዝ ዩዝድ ፎር ቮይስ ኤንድ ዴታ ኮሚኒኬሽን ትሩ ይሆናል። ሳተላይት ኔትወርክ ዳዝ ኖት ኢንፍሉዌንስ ዘ ኤጁኬሽን ሲስተም፣ አዎ ምንም ተጽዕኖ አያሳድርበትም፣ እንዲያውም ይጠቅመዋል እንጂ ማለት ነው። ትሩ ይሆናል። Data communication is a specialized subset of telecommunication that refers to the electronic collection, processing and distribution of data. True ይሆናል ማለት ነው። It is possible to achieve communication in the network without an IP address. It is possible to achieve communication in the network without an IP address. It is false ይሆናል ማለት ነው። ሰባተኛው ያለ IP address ምንም አይነት ኮሚኒኬሽን ጀነሬት ማድረግ አንችልም ማለት ነው በኔትወርክ ላይ፣ ምክንያቱም በጣም ኃይለኛ የሆነ ጥቅም ነው ያለው አይፒ አድረስ የሚባለው። which of the following cable consists of an inner copper core and a second conducting outer sheath ይላል። twisted pair cable, shielded twisted pair cable, coaxial cable and fiber optic cable ይላል።
the answer is coaxial cable ይሆናል። blank cable can carry signals of higher frequency range than blank cable. The answer is coaxial cable can carry, the answer is A በቃ። And when it comes to the third question, blank are used for cellular phone, satellite and wireless LAN communications. That is microwave ይሆናል ማለት ነው። And the inner core for an optical fiber is blank in composition. That is glass or plastic ይሆናል ማለት ነው። ወደ አምስተኛው ጥያቄ ስንመጣ what is the major factor that makes the coaxial cable less susceptible to noise than twisted pair cable ይላል። insulting material, inner conductor, diameter of cable, outer conductor ይሆናል ማለት ነው መልሱ። in fiber optics the signal is blank waves, that is radio, light, the answer is light ይሆናል ማለት ነው። which of the following is not a guided medium? fiber optic, coaxial, twisted, atmosphere። ስለዚህ atmosphere አንጋይድድ ነው እንጂ ጋይድድ አይደለም ማለት ነው። ማይክሮዌቭስ አር ብላንክ ይላል። ኦምኒ ዳይሬክሽናል ማይክሮዌቭ አይደለም። ባይ ዳይሬክሽናልም እንዲሁ ዩኒ ዳይሬክሽናል ነው ማለት ነው። ስለዚህ the answer is ዩኒ ዳይሬክሽናል ይሆናል። which of the following primarily uses guided media? ሬዲዮ፣ ሳተላይት፣ ሎካል ቴሌፎን። ስለዚህ ለመጀመሪያ ጊዜ የተጠቀመው ሎካል ቴሌፎን ሲስተም ይሆናል ማለት ነው። and transmission media are usually categorized as determinate or indeterminate, fixed or unfixed, guided or unguided. Yes, the answer is guided ወይም unguided ተብሎ ይከፈላል። you have to do it this discussion part of your summary። ስለዚህ ይህኛውን በራሳችሁ ትሰራላችሁ። next we will continue chapter 3 with application of software የሚለውን እንቀጥላለን ማለት ነው። የዛሬ ክላሳችን ከዚህ ላይ ይበቃናል። ሀሳብ አስተያየት ካላችሁ ኮመንት ላይ ሰላም ሁኑልኝ።